ተማሪዎች እንዴት ናችሁ? አሁን ደግሞ ስለ ተለያዩ ፖሊጎኖች እና አንግሎቻቸው የተለያዩ ጥያቄዎችን እንመልሳለን። የመጀመሪያው ጥያቄ ምን ይለናል? The angles of a pentagon are x, x plus 20 degrees, x minus 15 degrees, 2x, and 3 over 2x plus 30 degrees. Find the value of x ይለናል። ወደ አማርኛ ስንተረጉመው የአንድ ፔንታጎን አንግሎች ልኬት x, x ሲደመር 20 ዲግሪ, x ሲቀነስ 15 ዲግሪ, 2x እና 3 ሁለተኛ x ሲደመር 30 ዲግሪ ነው። የxን ዋጋ ፈልጉ ይለናል። በመጀመሪያ ማሰብ ያለብን ፔንታጎን ማለትን ማለት ነው። እና ፔንታጎን ስንት ጎኖች እና ስንት አንግሎች አሉት? ያው አንግሎች እና ጎኖች ቁጥራቸው እኩል ስለሆነ ማለት ነው። ፔንታጎን ምንድን ነው? ጎነ አምስት ነው። ስለዚህ ጎነ አምስት መሆኑን እናቃለን። እናም የተሰጡን ደግሞ የአንግሎች ብዛትም አምስት ነው። አንድ፣ ሁለት፣ ሶስት፣ አራት እና አምስት። ስለዚህ አምስት አንግሎች ነው የተሰጡን። እና አሁን እነዚህ አምስት አንግሎች አንድ ላይ ተደምረው ምን መሆን አለባቸው? እንግዲህ የኢንተሪየር አንግሎችን ወይም የውስጣዊ አንግሎችን ድምር ለመፈለግ የምንጠቀምበትን ፎርሙላ እናቃለን አይደለ? S የጎኖቹ ቁጥር ከሆነ S ሲቀነስ 2 ጊዜ 180 ዲግሪ ብናደርግ የአንግሎቹ የውስጣዊ አንግሎቹ ድምር እንደሆነ እናቃለን። ስለዚህ በመጀመሪያ ይሄ ድምሩ ስንት እንደሆነ እንወቅ። S ስንት ነው? ማለትም ጎኖቹ ስንት ናቸው? ፔንታጎን እንደመሆኑ ያው ጥያቄው ፔንታጎን ነው የሚለን። ፔንታጎን ስለሆነ አምስት ጎኖች እና አምስት አንግሎች እንዳሉት እናቃለን። ስለዚህ በS ፋንታ አምስት እንበል። እችኛ S የጻፍኳት S ራሶ አምስትን ትመስላለች፣ ግን ይሄ S ማለት ነው። አንዳንዴ ይችን ቫሪያብል N ልንላት እንችላለን። እንም ማንኛውም የእንግሊዘኛ አልፋቤት ብትሆንም ባትሆንም ይህንን ፎርሙላ እስከተጠቀምን ድረስ ምንም ችግር አይመጣብንም ማለት ነው። ስለዚህ በኤስ ፋንታ አምስት እናደርግ። አምስት ሲቀነስ ሁለት ሲባዛ በመቶ ሰማንያ ዲግሪ ስናደርገው ድምሩ እናገኛለው ማለት ነው። አምስት ሲቀነስ ሁለት ሶስት ነው። ሶስት ጊዜ መቶ ሰማንያ ዲግሪ 3 ጊዜ 180 ዲግሪ 540 ዲግሪ ይሆናል ማለት ነው። ስለዚህ ድምሩ 400 ማለት 540 ዲግሪ ከሆነ እነዚህ ሁላ x ሲደመር 20 ዲግሪ x ሲቀነስ 15 ዲግሪ 2x እነዚህ ሁላ ተደምረው ይሄንን ቁጥር ማምጣት አለባቸው ማለት ነው። ስለዚህ አሁን ልደርድራቸው እነዚህን ሁላ ማለት ነው። በመጀመሪያ የተሰጠን ምንድን ነው? ያው ከእንግሊዘኛው ላይም ባይ እዚህ አማርኛ የጻፍኩት ጽሑፈቴ በደንብ ስለማያምር ከእንግሊዘኛው ላይ እንየው። ኤክስን በመጀመሪያ እንጽፋለን። እዚህ በአረንጓዴ ላድርገው። ኤክስ ሲደመር 20 ኤክስ ሲደመር 20 ወይም ብራኬቶቹን ብተው ችግር የለውም፣ ቅንፎቹንም ማስወጣት እችላለሁ። ምክንያቱም መደመር ስለሆነ ምንም ለውጥ አያመጣብኝም። ኤክስ ሲደመር 20 ዲግሪ ሲደመር እዚህ ጋ ኤክስ ሲቀነስ 15 ዲግሪ አለ። እዚህ ጋ ኤክስ ሲቀነስ 15 ዲግሪ ከዛ እዚህ ጋ ደግሞ 2ኤክስ ሲደመር 2ኤክስ ከዛ ሲደመር 3 ሁለተኛ ኤክስ ሲደመር 30 3 ሁለተኛ ኤክስ ሲደመር 30 ያው እንግዲህ 30 ዲግሪ ማለት ነው። አሁን እነዚህ ሁሉ ተደምረው ስንት መምጣት ይኖርባቸዋል? ያው ድምራቸውን አግኝተናል አይደለ? ድምራቸው 540 ዲግሪ መሆኑን አይተናል። ስለዚህ እነዚህ ሁላ ተደምረው የግድ 540 ዲግሪ መምጣት ይኖርባቸዋል። ስለዚህ እኩል ይሆናል 540 ዲግሪ ማለት እችላለሁ። አሁን ኤክሶቹ ሁላ ላይክ ተርሞች ስለሆኑ እንደምራቸው አይደለ? ላይክ ተርሞች ቫሪያብሎቹ አንድ አይነት ስለሆኑ መደመር እችላለሁ። ኤክስ ሲደመር ኤክስ ስንት ነው? 2x ሲደመር 1x 3x 3x ሲደመር 2x 5x ከዛ እዚህ ጋር 3 ሁለተኛ x አለ። ስለዚህ ትንሽ እንዲቀልኝ 5x ሲደመር 3 ሁለተኛ x ላድርግና የቀሩኝ እነማን ናቸው? 20 ዲግሪ ሲቀነስ 15 ዲግሪ አለ።
20 ዲግሪ ሲቀነስ 15 ዲግሪ ስንት ነው? 5 ዲግሪ አይደለ? 5 ዲግሪ ሲቀነስ 30 5 ዲግሪ አይደል? 20 ሲቀነስ 15 5 ዲግሪ ነው። 5 ዲግሪ ሲደመር 30 ዲግሪ 35 ዲግሪ ይሆናል። ስለዚህ 35 ዲግሪ እኩል ይሆናል 540 ዲግሪ። ከዛስ ምንድን ነው የቀረን? 3 እንግዲህ ይሄ 3 ሁለተኛ x እና 5x እነዚህ ሁለቱ ተርሞች ይሄና ይሄ ተርሞች ላይክ ተርሞች ናቸው። አንድ ላይ ልናደርጋቸው እንችላለን። ስለዚህ 5x ሲደመር 3x ለመደመር 5ንና 3 ሁለተኛን መደመር ይኖርብናል። ስለዚህ ይሄንን 5x ከማለት ይልቅ 10 ሲካፈል 2 ይሄን 10 ሁለተኛ x ሲደመር 3 ሁለተኛ x ሲደመር 35 ዲግሪ እናደርግና እኩል ይሆናል 540 ዲግሪ። ቦታ እንዲበቃኝ ወደ ላይ ላድርገው። ከዛስ ይሄ ያው ታህታቸው ወይም ዲኖሚኔተራቸው አንድ አይነት ነው። ስለዚህ ላዕሎቻቸውን ወይም ኒውሜሬተራቸውን ልንደምራቸው እንችላለን። 10 ሲደመር 3 ስንት ነው? 13 ሁለተኛ x ሲደመር 35 ዲግሪ እኩል ይሆናል 540 ዲግሪ እናደርጋለን ማለት ነው። እንግዲህ አሁን x-ን ለብቻዋ ለማድረግ ጂን 35ን ከግራም በኩል ከቀኝም በኩል መቀነስ ይኖርብናል ማለት ነው። ከግራ ላይ ስንቀንሰው 13 ሁለተኛ x የምትለዋ ብቻ ትቀረናለች። ከዛ ከ540 ላይ 35 ዲግሪ ነው መቀነስ ያለብን። ከ540 ላይ 35 ስንቀንስ 505 ዲግሪ ይቀረናል ማለት ነው። እቺ 0 ናት። 505 ዲግሪ ይቀረናል ማለት ነው። ከዛ x-ን ለብቻዋ ለማስቀረት በግራም በቀኝም በ2 13ኛ እናካፍላለን። በ2 13ኛ ይሄም ይሄና ይሄ ተጣፍተው x ለብቻዋ ማያው ተጣፍተው አንድ ይሆናሉ። አንድ x ያው x ነው። ስለዚህ x ለብቻዋ ትቀራለች። እኩል ይሆናል 105 ዲግሪ ሲባዛ በ2 ሲካፈል በ13። እንግዲህ ይሄንን በ2 ስናበዛው ስንት ይሆናል? 505 ሲባዛ በ2 1010 ይሆናል። 1010 ሲካፈል ለ13። እንግዲህ ይሄ ህገወጥ ፍራክሽን ነው ወይም ህገወጥ ክፍልፋይ ነው። ለምን ኒውሜሬተሩ ከዲኖሚኔተሩ ይበልጣል? ስለዚህ ይሄንን በዴሲማል መልኩ ባስቀምጠው ለምሳሌ አካፍዬ እንደዚህ አይነት ነገር ይመጣል። ይሄ እንግዲህ እንደዚህ ራውንድ ባደርገው እንደዚህ አይነት ነገር ነው የሚመጣው ማለት ነው። ያው በካልኩሌተር መስራት እንችላለን። ያው እንደገባችሁ ተስፋ አደርጋለሁ። x እኩል ይሆናል ይሄ ቁጥር እና ይሄ በዲግሪ ነው ማለት ነው። ስለዚህ x-ን ዋጋ አገኘን። አሁን ደግሞ ሌላ ጥያቄ እንስራ። ተማሪዎች አሁን ደግሞ ሌላ ጥያቄ ነው የምንሰራው። If the sum of the measures of all the interior angles of a polygon is 1440 degrees, how many sides does the polygon have? በአማርኛ የአንድ ፖሊጎን የውስጣዊ አንግሎች ድምር 1440 ዲግሪ ከሆነ የፖሊጎኑ ስንት ጎኖች አሉት ይለናል። እንግዲህ በፎርሙላችን መሰረት s ሲቀነስ 2 ሲባዛ 180 ዲግሪ ይሄ ድምሩ ነው። የኢንተሪየር አንግሎቹ ወይም የውስጣዊ አንግሎቹ ድምር s ሲቀነስ 2 ሲባዛ በ180 ዲግሪ ነው። እንግዲህ ይሄ የጎኖቹ ብዛት ነው። እና የተጠየቀው ምንድነው? የአንድ ፖሊጎን የውስጣዊ አንግሎች ድምር ተሰጥቶናል። ስለዚህ ይሄ ድምር ተሰጥቶናል። የፖሊጎኑ ስንት ጎኖች አሉት ነው የተባልነው። ስለዚህ ይሄንን ነው የፈለግነው ማለት ነው። ይሄ ፖሊጎን ስንት ጎኖች እንዳሉት አናውቅም፣ ግን ድምራቸው የአንግሎቹ ድምር ነው የተሰጠን። ስለዚህ
دمرون سلمناك S سيك أنس هولت سيبازا ب 180 ديگري أكولي هونال أندشي أرات متو أربا ديگري مادرقن شلالن سلزي هون إسن لبتشو على ماسكرات ويم دقمو إهين لبتشو على ماسكرات كفلقن ودوست متو سمانيان كما بازات ويم ديستريبيوت ويم كما سراج أتيلك متو سمانيان ماسو قدن شلالن إهين ديتنو من نادرقو بقرام بكول بمتو سمانيا بقنين بكول بمتو سمانيا ديگري بنا كافل النزي ወደ አንድ ይቀየራሉ s ሲቀነስ 2 ይቀረናል እኩል ይሆናል 1440 ዲግሪ ሲካፈል ለ180 ዲግሪ ይሄንን እንግዲህ በ10 ኑሜሬተሩን ዲኖሚኔተሩንም ባካፈል s ሲቀነስ 2 እኩል ይሆናል 144 ሲካፈል ለ18 كزاس مندنو ميقارن S سيقنس هولت كل يهونال سيقا بوتان دي باقين لما قال اللموكر بهولت باقا فلاچو يهي سبا هولت يهونال باقا يلادرقو በሁለት ባካፈለው 144 ን 72 ይቀረኛል በሁለት ባካፈለው 18 ን 9 ይቀረኛል ከዛ 72 ሲካፈል 9 ያው 8 ነው ስለዚህ s ሲቀነስ 2 እኩል ይሆናል 8 ከዛ s ን ከግራም በቀኝም s ን ለብቻው ለማድረግ ከፈለኩኝ በግራ በኩልን በግራ በኩል 2 እንደምራለሁ በቀኝም በኩል 2 እንደምራለሁ ስለዚህ s በዛን ጊዜ ለብቻው ተቀርልኛለች ስለዚህ s እኩል ይሆናል 8 ሲደመር 2 s እኩል ይሆናል 10 ስለዚህ ጎነ 10 ነው ይህ ፖሊጎን ማለት ነው በተለምዶ ጎነ 10 ፖሊጎን ምን ይባላል ሲጋላ ሳነሰው ትንሽ ባለ ጎነ 10 ፖሊጎን ምን ይባላል ዴካጎን ይባላል ዴካጎን ዴካጎን እንግዲህ ተማሪዎች እንደገባችሁ ተስፋ አደርጋለሁ